በአዲስ አበባ ከተማ እየተከናወነ የሚገኘው የኮሪደር ልማት ስራ የአዲስ አበባ ከተማን ገጽታ የቀየረ ውበቷንም የጨመረ ሆኗል። ቀደም ሲል እንደምናውቀው ይህ የኮሪደር ልማት ስራ ሲሰራ በፍጥነት እንዲጠናቀቅ በ724 የስራ ባህል ነው። አሁንም በከፍተኛ ሁኔታ በፍጥነት እንዲጠናቀቅ እየተሰራ ነው የሚገኘው። ለተመልካቾቻችን ደግሞ በዜና ወጃችን የኮሪደር ልማት ስራው ምን ደረሰ ስንል እናስቀኝበት ነው የሚሆነው። አሁን እንግዲህ ከቦሌ መገናኛ የተከናወነ ባለው የኮሪደር ልማት በተያዘለት የጊዜ ገደብ ለማጠናቀቅ በምሽትም ጭምር ሌሊቱን በሙሉ እየተሰራ መሆኑን ነው በስፍራው ላይ የሚገኘው ባልደረባችን አሰግድ ኪዳነ ማርያም የታዘበው እና በተጨማሪ መረጃዎችን ሊያደርሰን በቀጥታ መስመር ላይ ስላለ እሱን በቀጥታ እናገኘዋለን ማለት ነው። እንደምን አመሽታል አሰግድ? እንግዲህ አሁን ባለበት ቦሌ አካባቢ የኮሪደር ልማቱን በተያዘለት ጊዜ በጥራት ለማጠናቀቅ የተለያዩ ስራዎች እየተከናወኑ ነው። ስራው እንዴት አገኘው? ምን ይመስላል? እሺ፣ አመሰግናለሁ ሰለሞንና ራቢያ። እንደምን አምሽታችኋል? ተመልካቾችም እንደምን አምሽታችኋል? እንግዲህ እናንተም ለመግለጽ እንደሞከራችሁት እኔ አሁን የምገኝበት ስፍራ ከቦሌ አየር መንገድ ተነስቶ መገናኛ ዲያስፖራ አደባባይ በሚገኘው የኮሪደር ልማት መስመር ላይ እገኛለሁ። ይህ ኮሪደር ልማት መስመር እንግዲህ የ4.9 ኪሎ ሜትር ርዝማኔ ያለው የኮሪደር ልማት ስራ ነው። እንግዲህ እዚህ አካባቢ እንደሚታወቀው ከዚህ ቀደም በተለይ ከአዲሱ ገበያ ተነስቶ በአየር ጤና በኩል አድርጎ መገናኛ የሚደርሰው የቀለበት መንገድ መስመር የነበረ ነው ነበር። አሁን ላይ እንግዲህ በኮሪደር ልማቱ አንድ መስመር ሆኖ እየተገነባ ያለ አካባቢ ነው። ይህ አካባቢ እንግዲህ ከዚህ ቀደም ለመግለጽ እንደሞከርኩት የቀለበት መንገድ ሆኖ የነበረና በመሀሉም ትልልቅ የሆኑ አካፋዮች ያሉት ከዛ ባለፈም ትልቅ የሆነ የኮንክሪትና የብረት መሸጋገሪያዎች ድልድዮች ያሉበት አካባቢ ነበር። ሆኖም ግን ይህንን በማንሳት በአዲሱ በኮሪደር ልማቱ እንግዲህ ዋና አላማውም እንግዲህ ዋና መንገዶችን ሰፋ ማድረግን፣ የትራፊክ መጨናነቅን መቀነስ፣ ከዛ ባለፈም የእግረኛ መንገዶችን መስራት፣ ከዛ ደግሞ አረንጓዴ ስፍራዎችን ማስዋብ አንደኛው አላማ ስለሆነ እዚህ አካባቢ ያለውንም እንግዲህ መሀል ላይ የነበረውን የብረት እና የኮንክሪት ድልድዮች እንዲሁም አካፋዮች በማንሳት በአረንጓዴ በማስዋብና ሰፊ የሆነ የመኪና መተላለፊያ መንገዶችን በመስራት በተለይ እዚህ አካባቢ ያለው ነገር ከሌላው የኮሪደር ልማት መስመር በተለየ መልኩ ሰፋ ያለ መስመር ነው። በተለይ አንደኛው ክንፍ ብቻ ከአምስት በላይ መኪኖችን ማስተናገድ የሚችል ነው። ሌላኛውም እንደዛ ሰፋ ያለ መስመር ነው እና ይህኛው መስመር እንግዲህ አሁን ላይ ወደ መጠናቀቁ እየደረሰ ይገኛል። ባለፉት 3ና 4 ወራት በአዲስ አበባ የተከናወነ የሚገኘው የኮሪደር ልማት እንግዲህ በአብዛኛው መስመሮች የተጠናቀቀ ይገኛል። የተወሰኑትም እንግዲህ ከሰሞኑ መመረቃቸውን እናስታውሳለን። ይህኛውን መስመር አሁን ላይ አብዛኛው ስራ ተጠናቆለት በተለይም የፍሳሽ ማስተላለፊያዎቹ ተጠናቆለት የእግረኛ መንገድ እየተስተካከለ እንዲሁም የአረንጓዴ ልማት ስራዎች እየተከናወኑለት ይገኛል። የመብራት ተከላውም እንደዚሁ በዚሁ መስመር ላይ የተከናወነ እንደሆነ መመልከት ይችላል። ከዛ ባለፈ ደግሞ ከቦሌ አየር መንገድ በሚጀምረው መንገድ ላይም እንግዲህ የእግረኞችን ማስተላለፊያ የውስጥ ለውስጥ ዋሻም እየተገነባ ይገኛል። ይሄኛውም ስራ እየተቀላጠፈ እንደሆነ መመልከት ይችለናል ማለት ነው። እንግዲህ በዚህ መስመር ያለው የኮሪደር ልማት ስራ ከአየር መንገድ በቀጥታ ከጫካ ፕሮጀክት ጋርም የሚያገናኝ መስመር በመሆኑ ሰፋ ያለና በርከት ያሉ መኪኖችን ማስተላለፍ የሚችል መስመር ነው። እንግዲህ በዚህ መስመር ላይ ያለው የተገነባ ያለው ስራ እንግዲህ እየተገባደደ ይገኛል። እንደ አብዛኞቹ የኮሪደር ልማት መስመር ስራዎች እንግዲህ በዚህ መስመርም ያለው ስራ እየተጠናቀቀ ይገኛል። እንግዲህ እዚህ አካባቢም ቅድም ለመግለጽ እንደሞከርኩት በተለይ በመንገድ ዳርና ዳር የሚገኙ የአረንጓዴ ስፍራዎችን የማስዋብ የእግረኛ መንገዶችን የማስተካከል እንዲሁም የሳይክል መስመሮችን የመስራቱ ስራም በዚህ አካባቢም እየተከናወነ እንደሆነ መመልከት ይችለናል። እንግዲህ ይህኛውም የኮሪደር ልማት መስመር በቅርቡ ተጠናቅቆ አገልግሎት ክፍት እንደሚሆንም ተስፋ እናደርጋለን። ከዛ ባለፈ እንግዲህ እዚህ አካባቢ ቅድም ለመግለጽ እንደሞከርኩት ይሄኛው መስመር ለየት ባለ መልኩ በርከት ያሉ መኪኖች አሁንም በሰፋት ወይ ደግሞ ሰፋ ባለ መልኩ እየተጓጓዙ እንደሆነ መመልከት ይችለናል ማለት ነው። ይህ መስመር እንግዲህ ከቦሌ አየር መንገድ ተነስቶ ዲያስፖራ አደባባይ የሚደርሰው ነው። የ4.9 ኪሎ ሜትር ርዝማኔ አለው። እንደ አብዛኞቹ የኮሪደር ልማት መስመሮች እየተጠናቀቀ ይገኛል። በዚህ መስመር ላይ የሚገኙ ህንፃዎችም አንዳንዶቹን ቀለም የመቀባት እንዲሁም የዳርና ዳርቻ ያሉ መንገዶችን የማስተካከል ስራ የተከናወነበት ይገኛል። እንግዲህ እዚህ አካባቢ ያለው ስራ ይህንን ይመስላል። ሰለሞንና ራቢያ።